ይስሐቅ ናይድጎል ኢትዮጵያ ቁጥር 3 ክፍል 12 ደራሲ ፍስሐ ያዜ የህትመት ዘመን 2011 ዓመተ ምህረት ተራኪ በህብረት ባዩ ይስሐቅ ናይድጎል ኢትዮጵያ ቁጥር 3 ክፍል 12 ይህን እውነት ደግሞ መቀበል አለብን። በቀጥታ ወደ ተግባር እየለወጡት ነው እንጂ ኢንስፔክተር ከሚሉት ነገር ተነስተህ ምን እየሆነ እንዳለ ማገናዘብ ከቻልክ በቂ ነው። እንደ ምሳሌ የንግስቲቱ የመጨረሻዎቹን ገለጻዎች ወስደን ማየት እንችላለን። ንግስቲቱ በገለጻቸው ከተጠቃቀሷቸው እቅዶች ውስጥ ወደ ተግባር ያልተገባበት አንድም ጭብጥ የለም። ለሁሉም ቀድሞ መሰረቱን ጥለዋል። ሳቹ አሳቹ አብረው ጠፊ ናቸው እንጂ ድል የሚሉት ነገር ቅዠት ነው። በየዘርፉ ያቀዱትን ከንቱ ቅድ ወደ ተግባር ይለውጡታል ማለት ድል ያደርጋሉ ማለት አይደለም። ሂደቱን ግን ይሄዳሉ። ቴክኖሎጂ ይዘዋል፣ ገንዘብ አላቸው፣ የዓለም ፖለቲካ በእነርሱ ስር ነው። እነዚህ ነገሮች ደግሞ በአሁኑ ጊዜ ሙሉ ለሙሉ ለማለት በሚቻል ሁኔታ ዓለምንና ህዝቦቿን እየመሩ እያስተዳደሩ ያሉ ነገሮች ናቸው። ይህም ማለት ይስሐቅ ናይድ የበላይነት በምድራችን ላይ ተንሰራፍቷል ማለት ነው። እነዚህ ነገሮች ንብረትነታቸው የነርሱ ነውና በተዘዋዋሪ ልዑላችን የሚሉትን መንፈስ በምድር ላይ የበላይነቱ እንዲረጋገጥ በስራቸው እያገዙት ነው፣ እየተሳካላቸውም ነው። እናም እንዳሉት ነው የነዚህ ነገሮች የበላይነት ይስሐቅ ናይድ የበላይነት መሆኑ ምንም ጥያቄ የለው። ከገንዘብ እንነሳ። በገንዘብ ብቻ እንኳን ሃይማኖትን በቀላሉ መናድ ማፈራረስ ይቻላል። ብዙዎችን በገንዘብ መግዛት ይቻላል። ገንዘብ ሁለተኛ ጌታ እንደሚሆን ምንም ጥርጥር የለው። ኢየሱስ ክርስቶስ በምድር ቆይታው ሲያስተምር ገንዘብ ሁለተኛ ጌታ ብሎ ነው የገለጸው። ሉቃስ 16 13 ላይ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ወይ አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉ በማለት ገንዘብን ሁለተኛ ጌታ አድርጎ ያስቀምጠዋል። በአሁን ወቅት የመላው ዓለም ሕዝብ የገንዘብ ባሪያ ሆኗል፣ የገንዘብ አገልጋይ ሆኗል። የሚያሳዝነው ደግሞ በገንዘባቸው ከሚገለገሉት ይልቅ ገንዘብን ራሱን ታጥቀው የሚያገለግሉት መበረከታቸው ነው። ገንዘብን ማገልገል ሰይጣንን ማገልገል መሆኑ ደግሞ ለሚያስተውል ሰው ግልጽ ነው። ለገንዘብ መገዛት ለእርሱ መገዛት ማለት መሆኑም እንዲሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንዳንዶች የተባለው ከሁለት ሺህ ዓመታት በፊት ነው። አሁን ላይ መላው ህዝብ ህልምና ምኞቱ ገንዘብ ነው። እነርሱም እንዳሉት የዓለምን ገንዘብ ሁሉ ሰብስበው ይዘዋልና በገንዘብ ኃይል ብዙዎቹን እየገዙ ይስሐቅ ናይድ እግር ስር ይጥሉለታል። ዓለማችን ይህን ሁሉ እልቂት የምታስተናግደው በገንዘብና ከገንዘብ ጋር በተያያዙ ነገሮች መነሻነት ነው። ብጥብጦች ሁሉ ፖለቲካዊ ይባሉ እንጂ የመብት ጥያቄ የቀሰቀሳቸው ይምሰሉ እንጂ ከስልጣን ጋር የተያያዘ ጉዳይ ይምሰሉ እንጂ ዋናው የችግሩ ምንጭ በጥልቀት ሲፈተሽ መነሻው ገንዘብ ነው። ጦር መሳሪያ የሚገዛው በገንዘብ፣ የሚሰራውና ለገበያ የሚቀርበው ለገንዘብ ነው። የክፋት ሁሉ ስር ገንዘብ ነው። ሰዎች ከአምላካቸው አብልጠው ገንዘብን ሲወዱ በተዘዋዋሪ ለአምላካቸው ተጻራሪ አካል እየተገዙ ነው። እርሱ ሁሉንም በገንዘብ እንደሚያንበረክክ ያውቃል፣ ይህም ተጽፏል። ያለ ገንዘብ ወደ ምድር የተጣለው ሰይጣን የገንዘብን ስርዓት በምድር ላይ ዘርግቶ የምድርን ገንዘብ የራሱ አድርጎ አምላክን ራሱ በዚያው ከሰው በሰበሰበው ገንዘብ የፈተነ ሀፍረተ ቢስ እንዴት ሰዎችን በገንዘብ መግዛትና እንዲንበረከኩለት ማድረግ ይሳነዋል? የዓለምን ህዝብ በገንዘብ ሲስተም ወደ ልዑላችን እናመጣዋለን ማለታቸውን ከዘመኑ ህዝብ ጋር ስናነጻጽረው
እንደሚሳካላቸው አንጠራጠርም። ምክንያቱም ሰዎች ሁሉ በጊዜ ሂደት የገንዘብ ተገዥ ማድረግ ስለቻሉ፣ በተለይ በመጨረሻው ዘመን ገንዘብ ምን ያህል ስር እንደሚሰድና ሁሉንም እንደሚገዛ፣ በመጨረሻው ዘመን ሰዎች እንዴት ገንዘብ አምላኪ ሆነው እንደሚገኙ መጽሐፍ ቅዱስ በግልጽ ያስተምረናል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ወቅ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይላሉ። ከዚህ ወዲያ እንዴት አድርጎ ይንገረን? ይህን ቃል ቀድሞ ያወቀስ በእነዚህ ተግባር እንዴት ሊገረም ይችላል? በመጨረሻው ዘመን ይህ ሁሉ እንደሚሆን ቀድሞ የነገረን ፍጹምና ታማኝ አምላክ ያለን ፍጥሮች ነው። ይህ ሁሉ ሲሆን እያየን ከቃሉ ጋር እያመሳከርን መንቃት መቻል እንጂ ቁም ነገሩ ይሳካላቸው ይሆን ብሎ መጠርጠርና መጠየቅ አስፈላጊ አይደለም። ይህ ሁሉ ተከናንቦ የምታየው ምዕመን ሳይታወቀው ኃይሉን የካደ የጠፋ መንጋ ነው። ኃይሉን ክዶ ሌላውንም እንዲክድ የሚያደርግ ብዙ ምዕመን መሰል አሕዛብ አሉ። ሁሉም ተድላን ወዳጅ ሆኗል። ዘላቂ ያልሆነ የምድር ተድላ። ይህን ተድላ ለማግኘት ዋናው መግዣ ገንዘብ ነውና ገንዘብን እንሻለን። ራሳችንን መግዛት የተሳነን ከሆን ብዙ ቆየ። እንዲሆንን ከተዘጋጀንላቸው እኛን በቀላሉ ማጥመድ ይሳናቸዋል ብሎ ማሰብ አይቻልም። እንዲሆነን የተዘጋጀንላቸው ደግሞ በገንዘብ፣ በስልጣን፣ በፖለቲካ፣ በቴክኖሎጂ አማካኝነት ነው። በስተ መጨረሻ ተያይዘን ልንጠፋ የምንችለው በእነዚህና በውስጣቸው በያዙ ተያያዥ ነገሮች አማካኝነት ነው። ይህን የገንዘብ ስርዓት እነርሱ የሚዘርጉት ራሱ የሚዘርጋ ሄዶ ሄዶ ግን ለአንድ ዓላማ መፈጸሚያና ማስፈጸሚያ እንደሚሆን ጥርጥር የለው። ከጥንት ጀምሮ እንድናውቀው ስንጎተጎት የኖር ነው። ይህን እውነት ዓለምን አትምሰሉ ስንባል የኖር ነው። ለዚህ ነው አካሄድና አመጣጡ ስለዘመነ፣ ስለተሻሻለ፣ ስለረቀቀ ብቻ ነው ትኩረት የማንሰጠውና ምን አገናኘው የምንለው። እነዚህ የክፉ መንፈስ ዓላማ አስፈጻሚ ሆነው የተቧደኑ ስብስቦች ብዙዎቹን በአስማታቸው ማሳታቸው አይቀርም። አስማት ሲባል ጊዜያዊ መተት ማለት አይደለም። ቀስ በቀስና በሂደት የሚያለማምዱትን የቴክኖሎጂ ውጤት እያሳዩ፣ እያቀረቡ፣ እያስደመሙ፣ በሚሰጠው ጥቅም እያስደነቁ ወደዚያ መስመር በማስገባት ብዙዎችን ያስታሉ። የመላው ዓለም ሕዝብ ወደዚህ የቴክኖሎጂ መረብ እየገባ እየተጠቃለለ ሄዶ በአንድ ጥላ ስር መዋሉ አይቀርም። ይህን እንደ አንድ የማጥመጃ ዋና መሳሪያ አድርገው ይዘዋል። በዋናነት የሚመኩትም በዚህ ሆኗል። ምክንያቱም ከዚህ ውጪ ሆኖ መኖር የማይቻልበትን የገንዘብና የቁጥር ስርዓት ስለዘረጉ ነው። ብዙሃኑም ወደዚህ መረብ ደስ እያለው ለመግባት ተዘጋጅቷል። ሃይማኖትን ስለመሸርሸር ያደረጉትን ገለጻ ውሰድ። ሃይማኖትን ለማፍረስ የሚሄዱበትን መንገድና ዘዴ በተጨባጭ እያየነው ነው። በእነርሱ በጀት ቀድመው በተዘጋጁ የቴሌቪዥን ጣቢያዎች የምናየው ጉድ አክሽን ፊልም ሊባል የሚችል እንጂ ሃይማኖታዊ ስርዓት ብለን የምንቀበለው አይደለም። ዛሬ እንዲህ ከተጀመረ ነገ እንዴት ሆኖ እንደሚቀጥል ማሰብና ምን ሊፈጠር እንደሚችል መገመት አይከብድም። እምነትና ሃይማኖት በሳይንስና በቴክኖሎጂ መሸርሸር ይቻላል ብለዋል። አዎ ይቻላል፣ ማጥፋትም ይቻላል። እሱኑ ተጠቅመውም በተግባር እያጠፉት ነው። ለዚህ ሁላችን ምስክር ነው። ስድብ ነው በየኪሳችን አንጠልጥለን የምንዞረው። የብልግና ፊልም ነው ተሸክመን የምንዞረው። ከቀላሉ ከፌስቡክ አቅም እንኳ ተነስተን ማየት እንችላለን። ፌስቡክ የማይጠቀም ሃይማኖተኛ የለም።
ቄሱም ፓስተሩም ሸኪውም ስሙን ለውጦና ፎቶውን ደብቆ በየፌስቡክ ይሳደባል። አልሳደብም ብለህ መተው እንዳትችል የሚያደርግ ስድብ ነዋ በየፌስቡክ ገጽ የሚጠብቅ። ስለዚህ ትሳደባል። ከእንቅልፍ ተነስተ አይንህን ጠርገህ ስልክህን ታነሳለህ፣ ትገባለህ። ወይ ብሔርህ ወይ ሃይማኖትህ ወይ የምትደግፈው ቡድንና ግለሰብ ተሰድቦ ታገኛለህ። የስድብ አስተያየትህን ታሰፍራለህ። አስፈራህ አታውቅም? አውቃለሁ እንጂ እዚህ ወዲያ ምን ማስረጃ አለ? በቴክኖሎጂ አማካኝነት ብሽቅጥ ያለ ስድብን ቤት ለቤት ማድረስ ችለዋል። ምን ጥያቄ አለው ኢንስፔክተር? ታዲያ ይሄ የማን ስራ ነው? ቴክኖሎጂ ለምንና ለማን ዓላማ ነው ጥቅም ላይ እየዋለ ያለው? በዚህ ብቻ እንኳ እምነትና ሃይማኖት እየተሸረሸረ አይደለም ብለህ ታስባል? ንግስቲቱ ሃይማኖትን በሚመለከት ካደረጉት ገለጻ ውስጥ አንድ ስህተት ብቻ ነው ያደመጥነው። እሱ ያን ምስኪን ጥቁር የደቡብ አፍሪካ መሪ ሙልጭ አድርገው ሲሰድቡ ስለ ሃይማኖት ያነሱት ነገር ነው። ጥቁር አፍሪካውያን ሃይማኖትን ያወቁትና የተቀበሉት ትላንት ስለሆነ ብቻ አልዳኑም ማለት አይቻልም። ምክንያቱም ከነገድ ከቋንቋ ተዋጅተው በክርስቶስ አንድ ከሆኑ በኋላ ልዩነት የለም። አፍሪካውያን ሃይማኖትን ዘግይተው ስለተቀበሉ አልዳኑም አልተዋጁም ማለት አይቻልም። ይህ ለስድባቸው ማሳመሪያ የተጠቀሙበት ቃል ነው። በተረፈ በገለጻቸው ውስጥ ስለ ሃይማኖት አሸራሸርና አጠፋፍ ያስቀመጧቸው እቅዶች በሙሉ ወደ ተግባር እየተተረጎሙ ያሉ ናቸው። መሳካታቸውንም መጠርጠር አንችልም። በገንዘብና በቴክኖሎጂ አማካኝነት ሃይማኖት ብትንትኑ እንደሚወጣ ልንገምት የምንችልበት ብዙ ጅምር አለ። ንግስቲቱ እንደገለጹት ብቻ ሳይሆን እንደ እውነቱ ይሄ ሁሉ የቴክኖሎጂ ውጤት በስተመጨረሻ ልዑላችን ለሚሉት አካል የመጨረሻ ፍላጎት ማሳኪያ ጥቅም ላይ የሚውሉ መሆኑ ግልጽ ነው። ነገር ግን ይህን ማወቅ አንፈልግም። ከሚሰጠው ጠቀሜታ አንጻር እየተባለ እየተካደ እንጂ ዓላማው ግልጽ ነው። እኛ ሰዎች ግን ይህንን እያወቅን ልንቃወመው፣ ልንጠላው፣ አንጠቀምበትም ልንል አንችልም። ሁላችንም እንፈልገዋለን። ባንፈልገውም ከመጠቀም ውጭ ሌላ አማራጭ የለንም። ይህን መጠቀማችንም አይደለም ወደ ኃጢአት የሚወስደን። በአንድ በኩል የምንጠቀምበትን ዓላማ ማስተካከልና ለቅን ነገር መዋል መቻል ሊኖር ይችላል። በሌላ በኩል ደግሞ ይህ መራቀቅ ሄዶ ሄዶ ወደ ተጻፈልን ጥፋት ሊከተን የሚችል መሆኑን በመረዳት የመጨረሻው ዘመን መቃረቡን በመገንዘብ የተጻፈው የአምላክ ቃል እውነተኛ እንደሆነና ቃል በቃል በተግባር እየተተረጎመ መሆኑን በማሰብ በማመሳከር ወደ ቅዱስ ቃሉ እንድንመለስና ቅዱስ ቃሉን ታጥቀን ለመዘጋጀት ልንጠቀምበት እንችላለን። በተጨማሪ ጠማማ ትውልድ ምልክት ይሻልና እነዚህን የዘመኑ ማብቂያ ምልክቶች በማየትና በማሳየት አማኙን ብቻ ሳይሆን ኢአማኒውንም የቃሉን እውነተኝነት እያሳዩ ለመመለስ ልንጠቀምበት ይገባናል። ይህ በራሱ ቴክኖሎጂው ከሚሰጠን ጥቅም የበለጠ ትልቅ ጥቅም ተደርጎ ሊወሰድ ይችላል። በመጨረሻው ዘመን ይህ ወንጌል ለዓለም ሁሉ ይሰበካል እንደተባለው በዚህ ተግባራዊ ማረጋገጫቸው ብዙ ብዙ ሰዎችን መመለስና ነፍሳቸውን አድነው የሚሞቱበትን ሁኔታ ማመቻቸት ይቻላል። ቴክኖሎጂውን ባለመጠቀም ሳይሆን ለቀና ተግባር ብቻ እየተጠቀሙ በራሱ ቴክኖሎጂ የራሱን ገመን አገላልጦ አሕዛብን መመለስ የሚቻልበትም እድል አለ። ንግስቲቱ እርር እያልንም ቢሆን የቴክኖሎጂ ውጤታችንን ለበላይ አካሉ አምልኮ ጥቅም ላይ የሚያውሉት አሉ እንዳሉት ለዚሁ ተግባር መጠቀም ሊቻል ይችላል። ዋናው ነገር በዚያው ተማርኮና ተወስዶ ጠፍቶ አለመቅረት ነው። እንዲህ አይነት ነገሮች ሊኖሩ ይችላሉ። በአሁኑ ጊዜ የምናየው ህዝብ ግን ቴክኖሎጂን እስከ ማምለክ ደረጃ የደረሰ ሆኖ ለቴክኖሎጂ ውጤቶች ጥብቅና ቆመው የቴክኖሎጂ ውጤቶች ሁሉ ሌላ የተለየ ዓላማ እንደሌላቸው አድርገው የሚከራከሩ የሰው ልጅ ተመራምሮ ለዓለም ህዝብ ያበረከታቸው ምርጥ ነገሮች እንደሆኑ አድርገው የሚያስቡ ከሃይማኖትና ከእምነት ጋር ምንም አይነት ግንኙነት እንደሌላቸው አድርገው ማብራሪያ የሚሰጡ በርካታ አላዋቂዎች አሉ። እነሱ ካቀዱት ይልቅ የእነዚህ ሰዎች የተሳሳተ አመለካከት ነው ብዙዎቹን ሊያስት የሚችለው።
ቢያንስ ሄዶ በስተመጨረሻ ለክፋት ዓላማ እንደሚውል አለመረዳትን ብቻውን ትልቅ ጉዳት ያስከትላል። በዚህ ዙሪያ በሃይማኖት ተቋማት በኩል እንኳ ምንም ስራ አልተሰራ። አንዳንድ ሰዎች ጥቆማ ሲሰጡ ደግሞ የሚያጠርፉት ነቀፌታ ነው። ነቀፌታው ደግሞ የሚሰነዘረው ከአማኙ ከኢአማኒውም በኩል ነው። ይህ ሁሉ ሰው ሃይማኖተኛ ነኝ ባዩ ጭምር በተንቀሳቃሽ ስልኩ የብልግና ፊልም ተሸክሞ እየዞረ ራሱን ደብቆና ስሙን ቀይሮ በፌስቡክ እንደ ልቡ እየተሳደበበት እያዩ ምን ያገናኘዋል? ቴክኖሎጂ ሌላ አምላክ ሌላ የሚሉ አሉ። ራሱን ለመዋሸት የሚደረግ ሙግት። በዚህ በቀላሉ በስልክ የተጀመረ ቴክኖሎጂን የማንቆለጳጰስ ስራ ነገ በሮቦት ቴክኖሎጂ ተማርኮ ሮቦት አግብቶ መውለድን እስከ መምረጥ እንደሚያደርስ ለማወቅ አይደለም ለመገመት የማይፈልጉ ብዙ አሉ። እሱንም ምን አገናኘው ሊሉን የተዘጋጁ፣ ሃይማኖት ሌላ ሮቦት ሌላ እያሉ የሚሞግቱ በርካታ ይሆናሉ። እንደ እሳቱ መሞት ማለት ይሄ ነው። ክደው መሞት ማለት ይሄ የምን ያገናኘዋል ሙግት ተቀብሎ መቀጠል ማለት ነው። መዳን፣ መመለስ፣ መጠንቀቅ ማለት ደግሞ የመጨረሻዋ ዘመን ላይ ደርሶ ጸንቶ መገኘት ማለት ብቻ ሳይሆን በእያንዳንዱ ዕለትም እንደ ዳኑ፣ እንደ ተመለሱ፣ እንደ ተጠነቀቁ ለመቀጠል የሚደረግ ጽናትን ያካትታል። ለምሳሌ መሳደብ ኃጢአት ነው። ትክክለኛ ሃይማኖተኛና እውነተኛ አማኝ አይሳደብም። ሰይጣን ደግሞ ከስር ከስር እየተከተለ ሰዎች እንዲሳደቡና ሕግ እንዲተላለፉ በርትቶ ይሰራል። ሰዎች መክሰስ ስራው ነውና በዚህም ይከሳል። እያንዳንዱ አማኝ ነይ ባይ ግን ሰው ሳያየው ጭምልቅ ያለ ስድቡ በፌስቡክ ያሰፍራል። ሰው ላያውቀው ይችላል። ሰው ሳያውቀው ስለተሳደበ ወይም ስድቡ በጽሁፍ ስለሆነ ግን እንዳልተሳደበ አይቆጠርም። በዚህ ምሳሌ መሰረት የብሔር ጸብን ጨምሮ እሱን ተከትለው ስለሚመጡ ስድድቦች ያሉትን ማሰብና መቁጠር ይቻላል። ስድብ ኃጢአት ነውና አልሳደብም ያለ ሁሉ ሳይወድ በግዱ ይሳደባታል። ጸቡ እየተጋጋለ ወደ ሃይማኖትም ወደ ምንም እየሄደ እየሰፋ ያው የምታውቀው ነው። ይህ ሁሉ ተሳዳቢ ነው እንግዲህ አማኝ ነኝ ፌስቡክ መጠቀሜ ደግሞ ኖርማል ነው ምን ያገናኘዋል የሚለው። ይህ እንደ ምሳሌ ያነሳነው ቀላል ፌስቡክ የቴክኖሎጂ ውጤት ነው። ኋላ ቀሩን የፖስታ ቤት አሰራር አስቀርቶ በቀላሉና በፍጥነት ያለ ድካም መልእክት መለዋወጥ መቻልን አምጥቶ ያዘመነን የቴክኖሎጂ ውጤት። ከዚያ ጥቅም ይልቅ ግን በዋናነት ወገቡን ታጥቆ ማንን እያገለገለና ምን ትርፍ እያስገኘ እንዳለ ማሰቡንና ምላሹን መረዳት ቀላል። ነገ አደባባይ ወጥተን የምንሳደበውን ስድብ ቤታችን ውስጥ በነፃ እንድንለማመደው ያደረገው ፌስቡክ ነው ቢባል ማጋነን አይሆንም። ከዚህ አንጻር ከፌስቡክ እስከ ኒውክሌር ድረስ ያሉት የሰው ልጅ ስልጣኔ ያስገኛቸው የሚባሉት ሁሉ ተጠቃለው ለሳጥናኤል ዓላማ ግልጋሎት ላይ የሚውሉ መሆናቸውን ማወቅ ከባድ ምርምር አይጠይቅም። ለመጨረሻው ብቻ አይደለም፣ በእያንዳንዱ ዕለት ለእርሱ ጥቅም የሚውሉበት አጋጣሚዎች ብዙ ናቸው። እያንዳንዱ የቴክኖሎጂ ውጤት እያወቅንም ሆነ ሳናውቅ ወደ እርሱ ዓላማ የምንጎተትባቸውና የምንገባባቸው ናቸው። ለሰዎች ከሚሰጡት ጥቅምና ለእርሱ ከሚሰጡት ጥቅም ጋር ማነጻጸር እንኳ ይቻላል። ለእርሱ የሚያስገኙት ጥቅም ይበዛልና። ታዲያ ይህንኑ እውነት በዚያው በፌስቡክ ብለጥፈውና ቴክኖሎጂ የሰይጣን ነው ብል፣ ኧረ እባክህ በዚሁ ቴክኖሎጂ ሐሳብን እየገለጽክ ራስህ እየተቃወምክ የሚል ነቀፌታ ይጠብቀሃል። ቤት ቁጭ ብለህ ይህን መልእክት ማስተላለፍ የቻልከው በዚህ ቴክኖሎጂ መሆኑን ረሳ እየተባልክ ትተቻለህ። አሁን በእኛ ሀገር የተያዘው ፋሽን አንድ አይነትና ወጥ የሆነ የአጼ ምኒልክን ዘመን እያስታወሱ ማነጻጸርና የቴክኖሎጂ ነቃፊውን መንቀፍ ነው። በ21ኛው ክፍለ ዘመን እየኖሩ እንደ አጼ ምኒልክ ዘመን የቴክኖሎጂውን ሁሉ የሰይጣን ነው እያሉ መቃወም ኧረ ሼም ነው የሚል የጋራ ፋሽን። ያኔ እነሱ ግራ ገብቷቸው በደመ ነፍስ እንደ ቀልድ ያሉትን ነገር ግን
ዛሬ ላይ በዝግ ጉባኤያቸው የሚደግሙልን ሆነ። ያ የቀድሞው የመኳንንት ገለጻ ባላገርነትን አለማወቅን ለነገሩ እንግዳ መሆንን የሚጠቁም ተራ ንግግር ነበር። አሁን የመሰልጠን ትርጉም መሰይጠን መሆኑን የሚጠቁም ተጨባጭ እውቀት ተይዟልና ከትላንት ይልቅ ዛሬ መባል ያለበት ንግግር ሆኖ ተገኘ። ሰሚ ግን አይኖርም። ምክንያቱም ሁሉም ነገር ሲጀመር ለቀን ዓላማ ለሰው ልጆች ጥቅም ሲባል የተደረገ እየመሰለ ስለተጀመረ ነው። ሰው ጥቅሙን እያየ ሊወደው ሊቀበለው ሊለማመደው እስኪችል ድረስ ጠቃሚ ጎኑ ብቻ እንዲታይ ተደርጎ ነው የሚቀርበው። በስተመጨረሻ ግን ለምን ጥቅም እየዋለ እንዳለ ማየት ቻለ። ለሰዎች ፈጣን ትራንስፖርት ተብሎ የተጀመረው ነገር ለትራንስፖርትም ለጦርነትም፣ ለሰዎች ፈጣን የግንኙነት ዘዴ ተብሎ የተጀመረው ለፈጣን ግንኙነትም፣ ለፈጣን የጸብ ግንኙነትም፣ ለፈጣን የግንኙነት ማቋረጫነትም ጥቅም ላይ እየዋለ ይገኛል። ለግብይት ተብሎ የተጀመረው ገንዘብም ለመገበያየትም ለመገዳደልም ጥቅም ላይ ውሎ ይገኛል። ሁሉም ዘመናዊ የሚባሉ ነገሮች በተመሳሳይ ስልት የተዘረጉ ለተመሳሳይ ዓላማ ሊውሉ የተዘጋጁ መሆናቸውን ማወቅ ጅልነት አይደለም። የምድራችን ትልቁ ጅልነት በዓይንህ እንድታይ፣ በጆሮህ እንድትሰማ፣ በአፍንጫህ እንድታሸት፣ በምላስህ እንድትቀምስ፣ በእጆችህ እንድትዳስስ አድርጎ አስተካክሎ የፈጠረህን አካል ማን መሆኑን አለማወቅና ስለ እርሱ ሳታውቅ ከእርሱ ጋር ሳትነጋገር እሱንም ሳታደንቅና ሳታሞግስ መሞት እንጂ ቴክኖሎጂ ሁሉ የሰይጣን ስራ ነው ማለት ጅልነት አይደለም። ቴክኖሎጂ እያደነቀና በቴክኖሎጂ ውጤቶች እየተማረከ የገዛ አፈጣጠሩን ሳያደንቅና በፈጠረው አካልም ሳይደነቅ ሳይማረክ መሞት ትልቅ ጅልነት ይባላል። ለምን ጥርስ ኖረ? እንዴትስ ጥርሶችህ አፍህ አካባቢ ሊገኙ ቻሉ? እንዴት መራመድ ቻሉ? ምግብህን እንዴት በአቅራቢያ ልታገኝ ቻሉ? ውሃ ጠጥተህ እንደምትረካ አውቆ ውሃ ያዘጋጀልህና በቀላሉ እንድታገኝ ያደረገህ አካል ማን ነው? እንዴት መተንፈስ ቻሉ? እንዴት ምድር ላይ ልትገኝ ቻሉ? መተኛት እንዳለብህ ማን አስተማረ? ተኝተህ መንቃት እንዴት ቻሉ? እንዴት መውለድ ቻለ? እንዴት በዙሪያ የሚያስፈልግህ ምግብ ሊገኝ ቻለ? እንዴት ወደ ምድር መጣ? ማን ሰራ? ለምንስ ትሞታለህ? ከሞትክ በኋላስ ወዴት ትሄዳለህ? ስለ አንተ ኃላፊነት የሚወስደው አካል ማን ነው? እንዲህ አስተካክሎ የሰራ ማን ነው ቢባል መልስ መስጠት የማይችልና አንድ ኃይል አለ በሚል ሌላ ጥያቄ ፈጣሪ በሆነ በድን ምላሽ የደመደመ ህዝብ ነው። እንግዲህ እድሜ ለሳይንቲስቶቻችን፣ እድሜ ለስልጣኔ፣ እድሜ ለቴክኖሎጂ በልባክ እያለ የሚፎትተው ቴክኖሎጂን እያደነቀ የሚያንቆለጳጵሰው ባክ ዘመኑን ምሰል አጉለ አማኝ ነኝ ባይ እያለ የሚመጻደቀው ከዚህ ሁሉ የቴክኖሎጂ ውጤት ይልቅ መደነቅም መማረክም መወሰድም መመሰጥም ያለብን በራሳችን ነው። ራሳችን እኔና በራሳችን እንደነቅ። እንዴት ተስተካክለን እንደተሰራን እናስተውል። እኛን እንዲህ አስተካክሎ የሰራ ጥበበኛ ምን አይነት ጠቢብ፣ ምን አይነት ድንቅ እንደሆነ ማሰብ እንቻል። እውነት ግን እንዲህ አስተካክለህ አስውበህ አሟልተህ የሰራኸኝ አንተ ማን ነህ? እባክህ ልወቅህና ላመስግንህ ብለን እንፈልገው። ራስህን ግለጥልን እንወቅህ እንበለው እንፈልገው ይገኛል። ተገኝቶም ለእነዚያ ሁሉ ጥያቄዎች ምላሽ ይሰጣል። ይህን ማድረግና ለአፍታ እንኳ መሞከር ያልቻለ በአቋራጩ የአንድ ኃይል አለ ፍልስፍና የናወዘ አህዛብ ነው ምን አገናኘው የሚል ሐሳብ የሚሰነዝረው ሌላ የሚደነቅበትና የሚያደንቀው ነገር አላየምና በኔትወርክና በሮቦት ከመደነቅ ውጪ ምርጫ ስለሌለው ከመደነቅና ከማድነቅ አልፎ ወደ ማምለክ ይሸጋገራል። አምላክህን ስታውቅና ስትረዳው ግን በአውሮፕላን መደነቅህን ትተህ
በህዋውና በደመናው ትደነቃለህ። በተሽከርካሪ ሳይሆን ምድርን ቅርጽ አስይዞ በዘረጋው፣ በስልክ ሳይሆን በገዛ አንደበትህ፣ በሌላ ነገር ሳይሆን በራስህ መደነቅና ሰሪህን ማድነቅ እየቀለለ ይሄዳል። ስራው እንዲህ ካማረለት እሱማ እንዴት ውብ ነው እያልክ ትዘምራለህ። ጥበብን ለመፈለግና ለቅን ዓላማ ለማዋል ቃል ግባ እንጂ ሁሉም በያዘው በእርሱ ትለገሳል። ለቃሉ ታዛዥና ታማኝ ተገዢ ለመሆን ያብቃህ እንጂ ያለ ክንፍ ትበራለህ እየተባለ የሚገለጽ እውነት እያለ የአይፎን ፈጣሪ ማን እንደሆነ መመርመርና ማጣራት አጣርቶ ጠይቆ አጠያይቆ ፈጣሪውን ከነስሙ ከነትውልድ ቦታውና በስንት ዓመቱ እንደፈጠረው ስንት ብር እንዳገኘበት ማወቅ እሱንም እውቀት አድርጎ መያዝ ስለ እሱም ላላወቁት ለማሳወቅ መጣር ዕቃውን በእጅ ለማስገባት መጎምጀት በእጅ አስገብቶም ሰሪውን ማድነቅና በስራው መደነቅ በዚያ ዕቃ ስድብን መለጠፍና ማሰራጨት ያው ክህደት ነው። ስግደት ቀረሽ ክህደት። ንግስቲቱም ይሄንን ያሉት የልዑላችን ስጦታ በሆኑ ተጨባጭ ጥቅም በሚሰጡ የቴክኖሎጂ ውጤቶች እያማለሉ የበላይ አካሉን ህልውና ማስረሳት ማስካድ፣ ስለዚህ የተሳካላቸው ነው። ዘመኑም የአለቃቸው ዘመን ነውና ያለውን ጥበብ ሁሉ ሳይሰስት የሚለግስበት ይፋ የሚያደርግበት ወቅት ስለሚሆን እስካሁን ካየናቸው በበለጡ ረቂቅ የቴክኖሎጂ ውጤቶች እየተወሰድን እንጠመዳለን። ብዙዎቹም በዚህ አቋማቸው ጸንተው ይጠፋሉ። ቅዱስ ቃሉን ታጥቆ የጠበቀ ነቅቶ ተዘጋጅቶ የጠበቀ ያሸንፋል፣ ይድናል ነው ነጥቡ። በተረፈ በእነዚህ አሰልጥነው በላኳቸው አስፈጻሚዎቻቸው በኩል በምሁርነት ሽፋን በእድገትና በስልጣኔ በልማትና በወዘተ እየተሳበበ ሰፋፊ ማብራሪያ እንደሚሰጥ ስለ ቴክኖሎጂ ጥቅም እንደሚተነተን በአጼ ምኒልክ ዘመንም እንዲህ ብለው ተስቆባቸዋል እየተባለ እንደሚፎተት ግልጽ ነው። እሱንም እንጠብቃለን። እነዚህ በእኛ አገር የሚገኙ የቴክኖሎጂው አድናቂና ደጋፊ ወገኖችም የእነዚህ ስብስቦች ደጋፊ ናቸውና በትንታኔያቸው ብዙዎቹን እያሳመኑ ያስቱላቸዋል። የማሳመኛ ሎጂክም አላቸው። እነዚያ የኔፍሊም ድቅሎች ዓለማችንን በጊዜ ሂደት በአርቲፊሻል አብረቅራቂ ነገሮችና በደማቅ ብርሃን አጥለቅልቀዋታል። ሰዎችም በዚህ ይገረማሉ፣ ደስ ይሰኛሉ። ስለ ሰው ልጅ ስልጣኔ እያሰቡ እያደንቃሉ፣ ይማረካሉ። ሳይንቲስቶች ሕይወትን እንዴት እንዳቀለሏትና እንዴት እንዳሳመሯት እያሰቡ ይደመማሉ። መብራት ባይኖር ግን ምን ይውጠን ነበር እስከ ማለትም ደርሰናል። ስልክ ባይኖረን ምን ይውጠን ነበር? የድሮ ሰዎች ግን እንዴት ነው የኖሩት ብለን ስናዝንላቸው እንደመጣለን። እውነታው ግን እነርሱ እድለኞች፣ እኛ እድለቢስ መሆናችን ነው። ሁሉም ነገር ሄዶ ሄዶ ለዚህ እኩይ ዓላማ ጥቅም ላይ የሚውል ከሆነ እድለኛ ባንሆንና ባይኖር ነበር የሚሻለው። አምላክ የሰው ልጅን ከአፈር ሲያበጀው ምን ምን እንደሚያስፈልገውም አውቆ ሁሉንም ነገር በዙሪያው እንዲያገኝ አድርጓል። ሰይጣን ደግሞ ፈጣሪ የፈጠራቸውን ነገሮች በሙሉ በራሱ መንገድ እያሻሻለና እየለወጠ እያንዳንዷን ግብዓት ለራሱ ጥቅም ለማዋል የሚችልበትን ሁኔታ እያመቻቸ ቆይቷል። ለሰው ልጅ ተስማሚ ሆኖ ተመጥኖ የተዘጋጀና የተሰጠንን የኑሮ ግብዓት ሁሉ ከውሃ እስከ ምግብ፣ ከቁሳቁስ እስከ ወዘተ ወስዷል። ሰዎች አምላካቸውን ለማመስገን የተሰጣቸውን አንደበት ሳይቀር ለራሱ እስከ መጠቀም ድረስ ሁሉንም ነገሮች ወስዷቸዋል። ሰዎች በስጋ አይናቸው እያዩ በአርቲፊሻል አብረቅራቂ ነገሮች እንዲማረኩ አድርጓል። ለዚያ ነው ንግስቲቱ በኒውዮርክና በለንደን ጉዞ ስታደርጉ በእነዚያ ብርሃኖች አትደነቁም ወይ ብለው የጠየቁትና እንደሚደነቁ እርግጠኛ ሆነው አዎ ትደነቃላችሁ ለማለት የበቁት። ብዙዎቻችን እንደነቃለን፣
ያ ሁሉ መደነቅ ግን በስጋ አይን በማየታችን የመጣ መደነቅ ነው። ለዚያ ነው የተታለሉት። በመንፈሳዊ አይኑ ማየት ለቻለ አማኝ ግን የምድር መብራት አያስደንቀው፣ ምክንያቱም ሌላ የሚደነቅ ብርሃን አይቷል። በቴክኒክ ችግር የማይጠፋ የማይቆራረጥ የሚደነቅ ዘላለማዊ ብርሃን። እነ ጴጥሮስ በስጋ ሆነው ነገር ግን በመንፈሳዊ አይኖቻቸው ያዩትን የሚደነቅ ብርሃን እነዚህ የጨለማ ልጆች አላዩትም። ጌታ ሆይ በዚህ መሆን ለኛ መልካም ነው የተባለለትን የሚደነቅ ብርሃን ለማየት ስላልፈለጉና ለዚህ ስላልታደሉ አላዩትም። ተወግረው እየሞቱ እንኳ ከድንጋዩ ናዳ ይልቅ ውግሪያውን የሚያስረሳ አስደናቂ ብርሃን አለ። ይህን ለማየት ግን መንፈሳዊ አይንን መግለጥ ያስፈልጋል። እነዚህ ግን አንዴ ስተዋልና የወንጌል ብርሃን ንቀው በባለ ገመድ የኤሌክትሪክ ብርሃን ይደነቃሉ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ሳጥናኤል እንደሚሆን ሲነግረን በፈጣሪ የማያምኑትን አይናቸውን ያሳወራቸውን የእነዚህን ከንቱነትና እድለቢስነት ሲያስተምረን፣ እነዚህ ሰዎች ሁሉንም ነገሮች የሚያዩት በሥጋ አይናቸው ነው። ሥጋ ደግሞ እንደ ሰይጣን ዘመኑን ጠብቆ የሚፈርስ ነውና በፈራሽ ነገር እንድንወሰን ያደርጋል። የሚደነቅ ብርሃንን እንዳናይ ከልክሎ በምትኩ በቶማስ ኤዲሰን የሽቦ ቅጥልጥል መብራት ያስደንቀናል። በቴክኒክ ችግር የማይቋረጠውን ዘላለማዊ የሚደነቅ ብርሃን እንዳናይ ከልክሎ በፈጠራው እንድንማረክና ከዚህ ወዲያ ጥበብ እንደሌለ እያሰብን በእርሱ ተማርከን እንድንቀር ማድረግ ዋናው ሥራው ነው። በዚህ አይነት ከእግሩ በታች አድርጎ ቆይቶ ሲጠፋ አብሮ መጥፋት እድል ፈንታችን እንዲሆን ይሻል። ይህ ትልቅ አለመታደል ነው። ያን የሚደነቅ ብርሃን በሥጋ ቆይታ ማየት አለመቻል በእርግጥም አለመታደል ነው። በፊቱም ካለው ብርሃን የተነሳ ፍም ተቃጠለ የተባለለትን የብርሃን አምላክ አለማወቅ በእርግጥም መታወር ነው። የወንጌል ብርሃንን ሳያዩ በለንደን መብራቶች መደነቅ መታወር እንጂ ምንም ሊባል አይችልም። ንግሥቲቱ የጠቀሷት በመብራት የደመቀች ከተማ በራእይ 18:23 ላይ የመብራት ብርሃን ከእንግዲህ ወዲህ በአንቺ ውስጥ ከቶ አይበራም፣ በአስማትሽም አሕዛብ ሁሉ ስተዋልና የተባለላት ከተማ ሆና እናገኛታለን። የወንጌል ብርሃን ለበራላቸው ግን በራእይ 22:5 ላይ ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸው ተብሎልናል። መንፈሳዊ አይኖቻቸውን ማብራትና ማየት ለቻሉ በራእይ 21:23 ላይ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም የተባለለት ድንቅ የቅድስና ከተማቸውን ማየት አይሳናቸው። የእነዚህ ከንቶዎች ብርሃን ግን ነገ የሚጠፋ ነውና በሚጠፋ ነገር ነው እየተማረኩ ያሉት። መብራቱም ይጠፋል፣ ልውላቸውም ይጠፋል፣ እነርሱም አብረው ይጠፋሉ። ስለዚህ ብዙም አትረበሽ ለማለት ነው። ምንም የሚረብሽም የሚያስገርም ነገርም የለም። እርግጥ ነው ገንዘብና ቴክኖሎጂ የእነርሱ መሆኑ ሊያስገርም ይችላል። የዓለም ፖለቲካ ግን በእርሱ የተቀመረና ሄዶ ሄዶም ለእርሱ የመጨረሻ ዓላማ እንደሚውል ለአፍታም አስቤ አላውቅም። ለዓመታት ሕግ ሳጠና ወደዚህ አስተሳሰብ የሚያመራ ምንም ምልክት ታይቶኝ አያውቅም። ሕግ ሲባል ፍትህን ከማሰብ ውጪ ጨርሶ ሌላ ነገር አስቤ አላውቅም። ልክ ነህ። በእርግጥ እኒያ መሰሪ ንግሥት እንዳሉት ሕግ በማኅበረሰብ ደረጃና በፖለቲካ ደረጃ ሲታይና ሲመዘን የተለያየና የተራቀቀ እንዲሁም የተለያየ ትርጉም የሚይዝ ነው። እኛ የምናተኩረው በማኅበረሰብ ደረጃ ያለውን ብቻ ነበር ማለት ነው። በበኩሌ ከዚህ በፊትም ሆነ አሁን ድረስ የማስበው የሕግን አስፈላጊነት ነው። ፍትህ ለሰው ልጆች የግድ አስፈላጊ ነው። ፍትህ የሚገኘው ደግሞ በሕግ ነው። ከመጀመሪያው ጀምሮ ያልተዋጠልኝ ይህ ክፍል ነበር።
እነርሱ ማለት የፈለጉት ግን የዓለምን የፖለቲካ ህግ ነው። የፖለቲካ ህግ ደግሞ የዓለም ህግ ነውና የነርሱ አጀንዳ ማስፈጸሚያ መሆን እንደሚችል ምንም ጥርጥር የለውም። በዓለማችን ሁለት አይነት ህጎች አሉ። መንፈሳዊ ህግ አለ፣ ዓለማዊ ህግ አለ። የዓለም ህግ ሁሉ የዚህ ዓለም ገዢ ህግ ነው። በርባን የተፈታው በዓለም ህግ ነው። ክርስቶስ የተሰቀለው በዓለም ህግ ነው። በወቅቱ እነዚህን ፍርዶች የተመለከቱ ዓለማዊ ሰዎች ፍትህ እንደሰፈነ አስበው ሲደሰቱ፣ መንፈሳዊ ሰዎች ግን በዚህ ፍርድ ተከፉ። ይህ የሆነው በእኛ በሰው ልጆች ዘንድ ሁለት አይነት አመለካከትና አስተሳሰብ ስላለ ነው፣ ዓለማዊና መንፈሳዊ። እኛ ሰዎች በነፃ ፈቃድ ላይ በተመሰረተ በስጋዊ ሰውኛ ባህሪያችንና በመንፈሳዊ ባህሪያችን የማሰብ እድል አለን። እነዚህን ከማንነታችን ጋር ግራና ቀኝ እኩል የተቀመጡ ሀልዮዎች የማመዛዘኛ፣ የማገናዘቢያ፣ የመመልከቻና የማነጻጸሪያ ሚዛኖች ልንላቸው እንችላለን። የማንነታችን የሚዛን ክብደት እያመጣን በምናስቀምጣቸው ነገሮች ብዛት ይወሰናል። ብዙዎቻችን ደግሞ ለስጋዊ ሰውኛ ባህሪያችን የምናደላ ነን። ነገሮችን እያመጣን የምናስቀምጠው በስጋ ሚዛን ላይ ነው። የስጋ ሚዛኑ ክብደቱ እየጨመረ ወደ አንድ በኩል እያዘነበለ እየከበደ በሄደ ቁጥር ደግሞ ብልጫና የበላይነት ይይዛል። መንፈሳዊነት ባዶ ሆኖ ወደ ላይ ተንጠልጥሎ ስጋዊነት ይበልጥ ከብዶና ወደ ታች አመዝኖ ሊገኝ ይችላል። ፍላጎትና ድምዳሜያችንም በዚያው ልክ ይወሰናል። ለዚህ ጉዳይ መቶ አለቃ ሳኦል ወይም የኋለኛው ጳውሎስ ጥሩ ምሳሌ ነው። ጳውሎስ በምድር ሕግ ባለሥልጣን ሳለ ዋና የክርስቶስና የተከታዮቹ አሳዳጅ ነበር። በሮማውያንም ሆነ በአይሁዳውያን ሕግ ስር ያለ የሕግ አስከባሪ ባለሥልጣን ነውና ብዙ በደል ፈጸመ። እነ እስጢፋኖስ ሲገደሉ የእርሱ ይሁንታ ነበረበት። የሕጉን አስፈላጊነት ያምናል፣ ሕጉን ያከብራል፣ ያስከብራል። ሕጉን የሚቃወምን አካል እያሳደደ ያጠፋል። ባጋደለው በስጋዊ ሚዛኑ አምኖና ደምድሞ የሚኖር ነበርና እንደ ስጋዊ ሰው ለራሱም ለሌሎችም ልክ ነበር። በኋላ ግን ወደ መንፈሳዊ አብርሆቱ እንዲመለስ ሆነ። ያኔ ቀንደኛው የክርስትና ጠላት ዋናው የክርስትና ምሰሶ መሆን ቻለ። ሚዛኑም አመለካከቱም ሁለ ነገሩ ተለውጦ ፍጹም የሆነውን ሕግ ለዓለም ማስተማር ቻለ። ብዙ አስተማረ፣ ብዙዎቹንም ከጥፋት አዳነ። በስተ መጨረሻም በቀድሞ ሕግ የሚሳደደው እርሱ ራሱ ሆኖ ተገኘ። በሥጋ ሚዛኑ የተከመረው ኮተት ሁሉ አንድ በአንድ እየተነሳ እየተጣለ እየተራገፈ ባዶ ሆነና ቀሎ ወደ ላይ ተንጠለጠለ። በምትኩ በመንፈሳዊ ሚዛኑ ንጹሕና ፍጹም የሆኑ ነገሮች ብቻ እየተቀመጡ መሙላት ማዘንበል ጀመረ። ከንቱ ሥጋ እየተረታ እየቀለለ ዘላለማዊውን መንፈሳዊነትን ወይም ነፍስን ማጎልመስና በሥጋ ላይ ማንገስ ቻለ። ሁሉን በእምነት በእውነት በጽናትና በፍቅር እያሸነፈ የተስፋው ጫፍ ላይ መድረስ ችሎ ዘላለማዊነትን ተጎናጸፈ። ያን ዘላለማዊነትም ሌሎች ሳያገኙት እንዳያልፉ በሚል እንዲጋሩት ብዙ ታተረ። የእኔ እዚህ ምድር ላይ መሆን ጥቅሙ ለእናንተ ነው፣ እኔማ ወደ ተዘጋጀልኝና ወዳየሁት መሄድ ይሻለኛል እያለ እስከ ማስተማር ደረሰ። ቶሎ ሞቶ ወዳየው ድንቅ ዘላለማዊ ዓለም መሄድን ተመኘ። በስተ መጨረሻ አገልግሎቱን ፈጽሞ በከሳሾቹ ፊት ቀርቦ በዓለም ሕግ ተዳኘ። በምድር የፖለቲካ ሕግ ተፈርዶበትም ደስ እያለው አንገቱን ተሰይፎ ሞተ። ጳውሎስ በመቶ አለቃ ሳኦልነቱ እንደተወሰነ በዚያው ኑሮውን ቀጥሎ ሞቶ ቢሆንስ ብለን እናስብ በማለት የማሰቢያ ጊዜ ሰጥቶት ለአፍታ ያህል በዝምታ ከቆየ በኋላ ቀጠለ። መንፈሳዊነትና ሥጋዊነት እንዲህና እንዲያ እየተባለ የሚገለጽ ቢሆንም ይህንን እውነት የምናገረው እኔ ሥጋዊ አዳማጩ አንተም ሥጋዊ ሆነን ስለምንወያየው ግን ለነገሩ የሚገባውን ያህል ክብደት ልንሰጠው ስለማንችል፣ ልንኖረውም ስለማንፈቅድ በቀላሉ ልንረዳውና ልናምንበት አምነንም ልንጸናበት ይከብደናል። ሌላው ቀርቶ በአስደናቂ ታሪክነቱ እንኳ ልንገረምና ልንደነቅ ይከብደናል። ከዚህ ይልቅ በዚህ ቪዲዮ መደነቅን እናስቀድማለን። ለምን? የአኗኗር፣ የአስተሳሰብ፣ የአመለካከት ዘይቤያችን የተመሰረተውና የተገነባው
በአብዛኛው በስጋ ፍላጎት ላይ ስለሆነ ነው። የስጋ ሚዛናችን በጣም ከማጋደሉ ከማዘንበሉ የተነሳ በአንጻሩ ደግሞ የመንፈሳዊነት ሚዛናችን በባዶነት ላይ ስለተሰቀለ ስለተንጠለጠለ የሚዛኑ አንድ ክፍል መሆኑን እስከ መርሳት ስለደረስን ነው። የመንፈሳዊነት ሚዛኑ የኛ ንብረት መሆኑን እስከ መዘንጋት ስለደረስን ነው። እንዲህ አይነት ትርክቶች እኛን የሚመለከቱ ስለማይመስለን ነው። ይህ በአንድ በኩል የሚዛን አካል የኛ እንዳልሆነና ጥቂት ቅዱሳን ብቻ የሚጠቀሙበት የድሮ ሚዛን አድርገን እስከ ማየት ስለደረስን ነው። በእንዲህ አይነት ጉዳይ ላይ የሚደረጉ ሙግቶችና ውይይቶች፣ የሚሰጡ ትምህርቶች ከቃል ያለፉ ሆነው መተግበርና መለማመድ ተለማምዶ መድረስ የማይቻለው ይህ አይነቱ ዝንጉነት በየሁላችንም ውስጥ ስላለ ብቻ ነው። አንተም እኔም የሕግ ሰዎች ሆነን ይህን የጠየቅነው በዚህ ምክንያት ነው። የሚዛኑ ክብደት ያጋደለብን ወደ ስጋዊ እውቀታችን ስለሆነ ብቻ ነው። ብዙዎቻችን እንደዚያ ነንና አይዋጥልንም። ለአንድ መንፈሳዊነቱን ላጎለበተ እውነተኛ ቅዱስ ሰው ይህን ጥያቄ ብናቀርብ ግን ያለምንም ዙሪያ ጥምጥም በቀላሉ ምላሹን ሊሰጠን ይችላል። ምን ጥያቄ አለው? እንኳን የምድር ሕግና ሕገ መንግሥት፣ እንኳን የምድር ፖለቲካ፣ ዓለም ራሷ ለጊዜው እርሱ እንዲፈትንባት የተሰጠችው አይደለችምን? መላውን የምድር ሰውስ ከእርሱ ጎን አሰልፎ በእርሱ ሥራ አድርጎ መግዛትን ዓላማው አድርጎ የተነሳ አይደለምን? የሚል ቁርጥ ያለ ምላሽ ነው የምናገኘው። ስለዚህ እኛ ጫፍጫፉን እያየን የምንንከላወስበትን ይህን ጥያቄ ንግሥቲቱ ወደ ላይ ከፍ አድርገውና አድማሱን አስፍተው የፍልስፍናውን ጥግ፣ የነገሩን መዳረሻ የገለጹበት መንገድ ለጥርጥር የሚዳርግና ጥያቄ የሚያስነሳ ሆኖ አናገኘው። ዝናብ አያዘንብም፣ የፀሐይ ብርሃን አይሰጥም፣ ከሞት አያስጥልም፣ ከምንም አያድንም እንጂ የምድር ሕግ የልውላቸውና የእነርሱ መሆኑ ግልጽ ነው። ፖለቲካም ሄዶ ሄዶ የእርሱ ዓላማ ማስፈጸሚያ መሆኑ የማይቀርና የማያጠራጥር ነው። ቅዱሳን በአምላክ ሕግ እንደሚዳኙት ሁሉ አሕዛብም በእርሱ ሕግ ከመዳኘት ውጭ ሌላ ዕድል የላቸው። ራሱ ወንጀል ሠርቶ ራሱ ፈራጅ ሆኖ በችሎት ይሰየማል። ተንኮልና ወንጀል የእርሱ እስከሆኑ ድረስ ሕጉንም የፈለገው ሰዎችን ሊገዛ ሊያዝበት ሊቀፈድድበት መሆኑ ግልጽ ነው። ቅዱሳን በአምላክ ሕግ እስከተገዙ ድረስም በምድር ሕግ የሚጠየቁበት የሚከሰሱ የሚዳኙበት ምክንያት አይኖርም። አሕዛብም የሚፈሩና የሚያከብሩት ፖለቲካንና የምድርን ሕግ እስከሆነ ድረስ ዳኝነትንና ፍትህን የሚያገኙት ከዚያው ከሚመኩበት ከሚገዙበት አካል ይሆናል። እኛ ያጠናነው የወንጀለኛ መቅጫ ሕግና የፍትሐብሔር ሕግ ወይም ሕገ መንግሥት ሆኖ እሱን መርጠን እሱ ላይ አተኩረን ሚዛናችን ወደ እሱ አጋድሎብን ነው። ግራ ይገባል። ነገር ግን የእነዚህ የሕግ መጻሕፍት በፊት የራሱ የፈጣሪ ሕግና ሕግጋት ተረቆ ተጽፎ ጸድቆ ለሰው ልጆች ተሰጥቷል። ያን መነሻ አድርጎ ለራሱ በሚመቸው መንገድ እያሻሻለ እያራቀቀ በስተመጨረሻ ለራሱ ዓላማና ኢላማ ጥቅም ላይ አያውለውም ብሎ ማሰብ ሳጥናኤልን በደንብ ካለማወቅ የሚመነጭ አስተሳሰብ ነው የሚሆነው። ከዋናው መንፈሳዊ ሕግጋት ጋር ባልተጣረሰ መልኩ አሊያም ለመጨረሻው እኩይ ተግባሩ ግልጋሎት ላይ ወደ መዋል ሲያመራ ለማፈንገጥ ተዘጋጅቶ እየተጠቀሙበት መቀጠል ይቻል ይችላል። ይህም ግን ነገሩን ለማለዘብ ካልሆነ በቀር ከመንፈሳዊነት ጋር ተጣጥሞ መሄድ የሚችል አይደለም። በተረፈ ልክ እንደ ቴክኖሎጂው ነው። የፖለቲካ ስርዓቱ ለተዘረጋለት ሕዝብ ከሚሰጠው ጥቅምና ከሚያስገኝለት ትርፍ ይልቅ ልዑላችን ለሚሉት አካል የሚያስገኘው ጥቅምና ትርፍ ይበልጣል። በመሰረቱ እንዲህ አይነት ነገሮች በራሳቸው ብዙ ሞጋች ሐሳብ ሊያስነሱ የሚችሉ ናቸው። በርካታ የአመክንዮ ሐሳቦች ሊሰነዘርባቸውም ይችላል። አሁን ባለው ሁኔታ ግን ለእንዲህ አይነቱ ከስር ጀምሮ የመቁጠርና የመቆጣጠር ከፍ እያሉም ወደ ጣራው ወደ መጨረሻው እውነት ለመድረስና ራስን በራስ እያታለሉ ለመቆየትና በሎጂክ እያሳመኑ ለመቀጠል የሚያስችል ጊዜ ያለመኖሩ ነው። ነገሩ ሁሉ ሄዶ ሄዶ ጣራው ላይ ደርሷል። ቆይ እስቲ ተብሎ ሀ ብሎ የመጀመሪያ ጊዜ ላይም አይደለንም። የተሸናፊዎች የእውነታ ጥግ በአሸናፊዎች የእውነታ ጥግ መሻር ባይቻል እንኳን በእውነተኛው እውነት መደምደም አለበት። እነርሱ ፖለቲካ፣ ሕግ፣ ቴክኖሎጂና ገንዘብ
የኛና የልዑላችን ነው እያሉ በግልጽ እየተናገሩ በተግባርም በግልጽ እያረጋገጡልን ባለበት በዚህ ጊዜ ምንም አይነት ከስጋዊ አስተሳሰብ የመነጨ የአመክንዮ ሐሳብና መጠየቃዊ ሙግት ለመሰንዘር መዘጋጀት ዘላለማዊ ከንቱነትን በራስ ላይ አውጆ ከሳሪዎች በፈጠሩት ሰው ሰራሽ አጥፊ ጎርፍ ተጠርጎ ለመወሰድ እንደ መዘጋጀት ይቆጠራል። ስለዚህ አንተም ሆንክ እኔ እንዲሁም ሌሎች ለአፍታ እንኳ አስበነው አንወቅ እንጂ እውነታው ራሳቸው እንዳሉት ነው። የፖለቲካ ሕግ የእነርሱ መጠቅለያና ጠቅልሎ የማጥፊያ መሳሪያቸው ነው። ይህ ከሆነማ እኛም የእርሱ ዓላማ አስፈጻሚዎች ነን ወይም ሆነናል ማለት ነው። አቶ ዳዊት ያው በለው። አንተ ሰው ስራዬን ልታስተወኝ ነው ልበል? እንደዚያ ማለት አይደለም። ነገሩ ሄዶ ሄዶ ጣራው ላይ ሲደርስ ለምን ዓላማ እንደሚውል ለመጠቆም ነው። ወይም ገንዘብ፣ ቴክኖሎጂ፣ ስልጣን እያሉ የጠቀሷቸው ነገሮች ሰዎች እንዴት አድርገው ከፈጣሪያቸው ጋር እየለያዩቸው እንደሆነ ለማስገንዘብ ነው። እነዚህ ነገሮች የዓለምን ህዝብ እንዴት ከሃይማኖትና ከእምነት ውጪ ማድረግ እንደሚችሉ ለማስገንዘብ ነው። ፖለቲካ የእርሱ አጀንዳ የታጨቀበት ፍልስፍና መሆኑን ለማሳየት ነው። ቢሆንም ያው ነው፣ የነገር ጭብጥ ሁላችንንም በየዘርፉ እየተጠቀመብን ነው የሚል ነው። ምንም ጥያቄ የለው። በተለይ በፖለቲካው ዘርፍ ሁላችንም ባንሆን ብዙዎቻችን እንዳልከው ነን። አየህ፣ ክፉ መንፈስ በእኛ በሰው ልጆች ውስጥ ሲያድርና ሲገለጥ ሰው መስሎ ሲሰራብን አይታወቀንም። ምናልባት ይህ የታወቀውና ይህን ያወቀው ሰው ካልጠቆመን ካላስታወሰን በቀር እርሱ እየሰራብን መሆኑን ለአፍታ እንኳ መጠርጠርና መገመት ሳንችል የእርሱን ሥራ እንደሠራ እንኖረ እናልፋለን። ከፍተኛ የማዘናጋት ባህሪም አለው። ሰይጣን ከነ ክንፉ ወርዶ ሴራውን አይሠራም፣ ወይም በቀጥታ ራሱ ተገልጦ ሥራውን አያካሂድም። ቀጥተኛ ትእዛዙን በገሃድ ሰጥቶ አያስፈጽምም። የእርሱ ሥራ ድሮም ዘንድሮም አንድ አይነት ነው። በሰዎች አእምሮና ልቦና አድሮ እርሱ የሌለበት አስመስሎ የግለሰብና የቡድኖች ቅን ዓላማ አስመስሎ በራሳቸው እውቀትና ተነሳሽነት በራሳቸው ሐሳብ አመንጭተው የጀመሩት አስመስሎ ነው የክፋት ተግባሩን የሚፈጽመው። ያ የክፋት ዓላማና ተግባር መዳረሻው ጥፋት መሆኑ ሳይታወቅ በጅምር እይታው ደግ ነገር የያዘ ሆኖና መስሎ እንዲታይ አድርጎ በማቅረብ ሥራውን ይጀምራል። በሰዎች የገዛ እውቀት መንጭቶ ለሰዎች ጥቅም ታስቦ በውስጡም ሰናይ ነገሮችን ሰንቆ የሚጀመረው ሥራ በአስፈጻሚዎቹ በኩል እየተብራራ የብዙሃኑን ድጋፍ የሚያገኝበትን ዕድል የማመቻቸት ሥራ ይሠራል። ይህም ጊዜ ወሳጅ ያልሆነና ያልተወሳሰበ ቀላል ሥራ የሚሆነው ሰዎችን ክፍተትና ስስ ብልታቸውን መነሻ አድርጎ ስለሚቀመር ነው። ስለዚህ በተመሳሳይ ጊዜና ቦታ የሥራውን ፈጻሚና አስፈጻሚ እኩል አስነስቶ ጎን ለጎን አደጋግፎ እኩል እያራመደ ነው እዚህ ደረጃ የደረሰው። የክፉ መንፈስ አገልጋይና አስፈጻሚ ለመሆን የተፈጠረ ሰው ባይኖርም የአእምሮና የልቦና ደጃፋቸውን በርግደው የከፈቱ ሰዎች ሞልተዋልና ወደ እነርሱ ገብቶ ያስጀምራቸዋል። ተጋግዘው እንዲያስኬዱት ያበረታታቸዋል። ብዙሃኑን ማሳመን የሚችሉበትንም ጥበብ መለገስን አይዘነጋም። ይህ ሲሆን ደግሞ ፈጻሚውም አስፈጻሚውም የሚያራምዱት የእርሱን ሐሳብ መሆኑን አይገነዘቡም። የራሳቸው የአስተሳሰብ ውጤት እየመሰላቸው ሂደቱንም እንደ ግል ስኬት እየቆጠሩ ይመኩበታል፣ ይደነቁበታል። መሪውም ተመሪውም ሳያውቁ ያስቀጠሉት ተግባር የመጨረሻው ትርፍና ውጤት የእነርሱ ሳይሆን የእርሱ ብቻ ሆኖ ይገኛል። እጅግ የሚያሳዝነው ነገር ደግሞ ውጤቱ የእርሱ መሆኑ ከታየ በኋላ እንኳ ይህን ማሰብ የሚችልና የቻለ ፈጻሚና አስፈጻሚ በዓለማችን ታይቶ አለማወቁ ነው። ሰዎችን በየዘመናቸው እየተጠቀመባቸው መቀጠሉ ሳያንስ የሚሞቱትን እንደተጠቀመባቸው እንኳን ሳያውቁ መሆኑ ሌላው አሳዛኝ ገጽታ ነው። እያንዳንዷን ደቂቃና ሰዓት ለእርሱ ዓላማ ብቻ ጥቅም ላይ እንዲያውሉ ስለሚያደርግ ሰዎች ይህን የሚያስቡበትን ጊዜ እንኳ ማግኘት አይችሉም። ሥራው ሰፊና ጥልቅ፣ አይነቱ የተለያየና ሁሉንም ዘርፎች ያካተተ፣ ብዙሃኑን ፈጻሚና አስፈጻሚ አድርጎ ያቀፈ፣ ተደራሽነቱ መላውን ዓለም የከበበ ነው። ሁሉንም ትተን በቀላሉ በሚገባን በፖለቲካ ዘርፍ ያለውን ነጥለን ለማየት ብንሞክር እንኳ ብዙዎቹን ወደ ፖለቲካ የመሪነት ስልጣን እያመጣ ብዙ ሥራ ሲያሰራቸው እንደኖረ በቀላሉ መገንዘብ እንችላለን። ብዙ ግፎችን ፈጽመው
አንድም ተጨባጭ ትርፍ ሳያገኙ ወደ መቃብር የወረዱ ሚሊዮኖች ናቸው። እነርሱ ያልፋሉ፣ ሌላው ይነሳል፣ ይቀጥላል። አጅሬ የድል ፍሬውን ከስር ከስር ይለቅማል። የፖለቲከኞች ጉዞ ወደ ቤተ መንግስት፣ ወደ ስልጣን፣ ወደ ዝና፣ ወደ ወዘተ ነው። የእርሱ ጥረት ደግሞ ወደ መጨረሻ ጎሉ ይደርስ ዘንድ ነው። አብዮተኞች አብዮት ያነሳሉ፣ ታጋዮች ይታገላሉ፣ ታግለውም ወደ ግባቸው ይገሰግሳሉ። ህዝቡንም ታግለንልሃል፣ ለአንተ ብለን ነው የታገልንልህ ይሉታል፣ ያምናል። አምኖም ፈጣሪውን ይተውና ስለ ታጋዮቹ ያዜማል፣ ስለ እነርሱ ይቆጫል፣ እነርሱን ይደግፋል። በገንዘብም በጉልበትም በጩኸትም በሁካታም እያገዘ ያስቀጥላል። አስቀጥሎም ለድል ያበቃል። ያዜመለትን ሕግ ያጸድቃል። በእርሱም ይመካል፣ ይኩራራል። ጎን ለጎን የፈጣሪን ህልውና እየረሳ ሕግጋቱ እየተካደ እየተሸረሸረ ይሄዳል። የሰላም ጊዜ ካለው የትግል ጀብዱን እየተረከና ለጀግኖቹ እየዘመረ እንደ ነሆር ለለድሜውን ይገፋል። ሕግ ይወጣል፣ ሕግ ይሻሻራል፣ ይሻራል። ሹም ሽር ይደረጋል፣ መግለጫ ይሰጣል። አዳዲስ አሰራር፣ አዳዲስ ዘዴ፣ አዳዲስ ደንብ፣ አዳዲስ የድል ክብረ በዓል ወዘተ እየተባለ ስልጣኑን ለማስቀጠል እየተዘየደ ይቀጠላል። ይህ ምንድን ነው? ፖለቲካ ነው። ታዲያ በዚህ ሁሉ ሂደት እነርሱ የበላይ አካሉ የሚሉት እኛ አምላካችን የምንለው ፈጣሪ ምን አይነት ጊዜ፣ ምን አይነት ቦታ፣ ምን ያህል ክብር፣ ምን ያህል እውነተኛ ልጅ ሊያገኝ ይችላል? የዓለማችን ሁኔታ ይህን የመሰለ ነው። ፖለቲካ ይህ ከሆነ ዋና ባለቤቱን መለየት አይከብድም። ዓለምን መምሰል ማለት ይህ ነው። እኔን ምሰሉ፣ ዓለምን አትምሰሉ ተብለን ነው የተስተማር ነው። ሰይጣን ከብሉይ ዘመን ነገስታት ጀምሮ እስከ ሐዲስ ኪዳን ዘመን በነበሩ ነገስታት፣ ከቅርቡ ዘመን ከሂትለር ጀምሮ እስከ ነገሌ ዘመን ድረስ በርካታ ሰዎችን ፖለቲካ በተባለ ንብረቱ እየገዛ የፖለቲከኝነት ማዕረግ እየሰጠ ከኋላ ሆኖ እየነዳ በራሱ ሐሳብ በራሱ ጦር መሳሪያ እያስመካ እኩይ ተግባሩን ለዘመናት ሲፈጽም የመጣ መንፈስ ነው። ለምሳሌ በሁለተኛው የዓለም ጦርነት ብቻ 50 ሚሊዮን ሰዎች ተገድለዋል። ይህ የሆነው በሁለትና በሶስት ሰዎች የግል አስተሳሰብና ፍላጎት እንጂ በ50 ሚሊዮኑ ሟቾች ፍላጎት አይደለም። እነዚያ ሁሉ ሟቾች ይገዙና ይታዘዙ የነበረው በወታደራዊ ሕግ እንጂ በመንፈሳዊ ሕግ አልነበረም። በሰዎች የፖለቲካ ፍልስፍና እየተሳበበ ነው በዓለማችን ብዙ ጥፋት የደረሰው። ይህ የማን ስራ ሊሆን ይችላል? ውጤቱስ ማንን ሊጠቅም ይችላል? እኔ እስከሚገባኝ ድረስ ብቻ ሳይሆን እነርሱም በይፋን እንደገለጹት የፖለቲካ ዴፊኒሽን ይህ ነው። በዚች ኋላ ቀርና ምስኪን አገር እንኳ ትናንት ትምህርት ጀምረው የጀመሩትን ትምህርት ሳይጨርሱ ፖለቲከኛ የሆኑ አመራሮችና ቡድኖቻቸው ለህዝባቸው ያሰቡ መስሏቸው የመሰላቸውን የፖለቲካ ርዕዮት ይዘው ተነስተው አይተናል። አስበው አገናዝበው አውጥተው አውርደው አእምሯቸውን ጨምቀው ያመነጩት ቀና ሐሳብ መስሏቸው የዘር ፖለቲካ በኢትዮጵያ ጀመሩ፣ ገሰገሱ። ብዙ መስዋዕትነት ከፍለው ፍላጎታቸውን በዚች አገር ተገበሩ። ታጋይነታቸውንና ትግላቸውን አደነቁ፣ ተደነቁ። ያሰቡትንም ፈጸሙ። ከዓመታት በኋላ እነርሱ በጀግንነት የተከሉት የመሰላቸው ችግኝ አድጎ አቆጠቆጠና ፍሬውን ሰጠ። ፍሬው የማን እንደሆነም ታየ። የራሱ ያስነሽው ነው። ያ ሁሉ ሲሆን አንድም ኢትዮጵያዊ ስለ ዋናው አመራር አስቦ አያውቅ። ይህን ማሰብ ራሱ በብዙዎች ዘንድ መሳቂያ መሳለቂያ ሆኖ መገኘት ማለት ነው። ኋላ ቀርነት ነው፣ አስቂኝም ነው እንጂ ማንም ይህን ለማሰብ አይችልም፣ አይፈልግምም። ፖለቲካ ራሱ ይህን እንድታስብ አይፈቅድልህም፣ ክልክል ነው ይልሃል። እና ያኔ ህዝቡ ያስብ የነበረው ስለ ፖለቲካ ነው። አሁንም የምናስበው ስለ ፖለቲካ ነው። ፖለቲካ ማለት እርሱ ራሱ መሆኑን የረሳነን። ይህ የፖለቲካ ዘር ያስገኘው ፍሬ የሚበላ ሳይሆን የሚያባላ መሆኑን በተጨባጭ እያየንና እየተባላን እንኳን የእርሱ ሂደት ውጤት መሆኑን ለመገንዘብ አልቻልንም። ይህን መገንዘብ መቻል በራሱ እንደ አሳፋሪ ተግባር ሊቆጠር ይችላል። እና አሰራሩ እንዲህ ነው። ከዚህም ያልፋል። በጊዜ ሂደት የእርስ በርስ መበላላት፣ መጠላላት እየከፋ እየረቀቀ ይሄድና ቅዱሱን ፈጣሪ ከነ ሕግጋቱ ከመርሳት አልፈን ከነ መኖሩም ረስተን
መኖሩን እያወቅን እንኳ ከመናቅ አልፈን ስለ እርሱ ማሰብ አያስፈልግም ከማለት አልፈን ስር በሰደደ የፖለቲካ ጥላቻ ምክንያት የገዛ ወንድማችንን በጭካኔ እስከ መግደል ደረጃ እንደርሳለን ደርሰናለን። የድሜ ለፖለቲካ ቃይል አቤልን ገደለው ማለትን የሚያስከነዳ ደረጃ ደርሰናል። ከዚህም አልፈናል። ከዚህ እንድናልፍ ያደረገን ፖለቲካ ነው። ሕገ መንግሥታዊ መብት ነው። ስናምጽ ፖለቲካ ያጎናጸፈንን መብትና ነጻነት ለማስከበር ነው። በጀግኖቻችን ከፍተኛ መስዋዕትነት የተጎናጸፍነውን ድል ለጠላት ለጨቋኝ ለወዘተ አሳልፈን ላለመስጠት እየተባለ የሚከናወነውን ተግባር ሁሉ ማየት በራሱ የፖለቲካ የበላይ ጠባቂ ማን እንደሆነ ለመረዳት ከበቂ በላይ ነው። ይህን እውነት እንኳ እየመረረው ለመዋጥ የሚችል ትውልድ ያውም አማኝ የተባለ ትውልድ ተፈልጎ አይገኝም። ፖለቲካ የፈጣሪን ህልውና የማስረሳት ኃይል ብቻ አይደለም ያለው፣ ፈጣሪን እስከ መሳደብና እስከ መዝለፍ የሚያደርስ ዋናው መሳሪያው ነው። ፈጣሪ መርሳት ብቻ ቢሆን ይህን ሁሉ ማለት ባላስፈለገ ራስንም ያስረሳል። እኔ ራሴን የፈጠርኩ ጀግና ነኝ እስከ ማለት ያደርሳል። እውነታውን እያወቅከው እንኳ ድርቅ ብለህ ይህ ቦታ የኔ ነው ትላለህ። ጠዋት ወደ ሃይማኖት ቦታዎች ሄደህ ጸሎትህን አድርሰህ ከተመለስክ በኋላ ሰማይና ምድርን የፈጠረ ሲባል ሰምተህ አሜን ብለህ ከተመለስክ በኋላ እንኳ በደቂቃዎች ልዩነት አይ የራሴ ነው ትላለህ። አቁ ግን አንድ ነው። ሰውም እንስሳውም መሬቱም ሰማዩም የፈጣሪ ብቻ ናቸው። ፖለቲካ ግን ይሄን እውነት እምነትህ አድርገህ ይዘህ እንድትቀጥል አይፈቅድልህም። መሬት የመንግስት ነው ይልሃል። በዚህ አይቆምም፣ ይቀጥላል። በፖለቲካና በፖለቲከኞች ውስጥ ያደረው ክፉ መንፈስ በእንዲህ አይነት ዘዴ ሳይቀር እየተጠቀመ ቀጥሎ ሁሉን አስረስቶ ሁሉን ወደ ራሱ ጠቅልሎ ሁሉን አንቆ እንደያዘ ወደ ዘላለማዊ የእሳት ባህር ይዞ ሊምዘገዘግ ተቃርቧል። ይህን ለማድረግ ጫፍ ላይ እንደደረሰ ማገናዘብና መገንዘብ የቻለ ኢትዮጵያዊ አማኝ ምን ያህል ይሆናል? ምንም ያህል አይሆንም። አየህ፣ ፖለቲካ ጠልቆ ሲገባ ይህንንም ትረሳለህ። ፖለቲካ ጠልቆ ሲገባ ኢትዮጵያ ቅድስት አገር ናት ማለትህን ትተህ የአምላክን የጥበብ ውጤት አባቴ በሕይወት እያለ ንብረት መካፈል እንደሚሻ ክፉ ወራሽ በካሬ ሜትር እየተካፈልክ ትጨረሳለህ። ጥቂት ቆይተህም ያው ትሞታለህ፣ ትቀበራለህ። በቀናት ውስጥ መላ ሰውነት አፈር ይሆናል። የሞትከው ግን አንተ እንጂ ተጠቅሞ የጣለ ሰይጣን አለ። አንተን ተጠቅሞ ሲጥልህ ልጅህን ተክቶ ነው። አንተ የጀመርከውን አገልጋይነት ልጅ ይቀጥለዋል፣ እርሱንም ታጥቆ ያገለግላል። እርሱም እንዳንተ ትቢያነቱን ዘንግቶ አምላኩን ለማመስገን በተሰጠው አንደበት ፖለቲካ ወለድ ስድቦችን እየተሳደበበት አንደበቱ ይዘጋና ቀሪ ስድቡን ለልጅ ልጁ ያወርሳል። በዚህ አይነት ሰንሰለታማ የዘመናት ጉዞ እየተመጣ እዚህ ዘመን ላይ ተደርሷል። ሰይጣን ክፉ ነውና ሁሉም በክፋቱ ቁጥጥር ስር ማድረግና ማጥፋት ዋና አላማው ነውና በፖለቲካ ሰበብ ኢትዮጵያ የኔ ናት ማለትን አስረስቶ እንትን ከተማ የኔ ናት በል ይልሃል። ትላለህ፣ ትቀጥላለህ። እየጠበብክ ትሄድና ወደ ፍጹም ራስ ወዳድነት ትሸጋገራለህ። በዚህ መሰሉ ጉዞ እየተጓዝክ ከጠበብክ በኋላ ሙሉ ማንነት የእርሱ ይሆንና እርሱ በአእምሮ ውስጥ የሚዘራውን ክፉ ተግባራት ኮትኩተ ማሳደግ ቋሚ ስራ ይሆናል። ትዳር፣ ቤተሰብ፣ ማህበረሰብ፣ ስነ ምግባር ወዘተ የመሳሰሉት ነገሮች ተራ ነገር ሆነውና መስለው ይታዩሃል። በሂደት መልካም ነገሮችን ሁሉ ጠልተህ ለክፉ ተግባር ብቻ የታጨህ፣ ለዚህ ተግባር ያጨህን አካል ብቻ የምታገለግል ቋሚ ሰራተኛው ትሆናለህ። አእምሮህ የክፉ መንፈስ የዕቃ ግምጃ ቤት ይሆናል። እርሱም ያሻውንና ያስፈለገውን ሐሳብ ከአእምሮህ ዕቃ ግምጃ ቤት እየመዘዘ በራስህ እያስፈጸመ መቀጠሉን ይቀጥላል። ቢገባን ግን የሰው ልጅ ማለት ንጹሕ የሆነና በጥራት ተሰርቶ ለንጹሕ ነገር የተዘጋጀ የቅዱሱ ፈጣሪ ውብ ሕንፃ ማለት ነው። ይህንን ውብ ሕንፃ ግን ኪራይም ሆነ የአገልግሎት ሳይከፍል በነፃ ቆሻሻውን እያጠራቀመበት ያለው የሕንፃው ባለቤት ሳይሆን ወሮ በላ ጠላት ነው። ይህ የሆነው ደግሞ ሕንፃዬን አደራ ብሎ እንዴት ተጠብቆ መቆየት እንዳለበት አስተምሮና አስጠንቅቆ ለሄደው ባለቤት ታማኝ ሆኖ ባለመገኘት ችግር ነው። ይህንን መዘናጋት የሚፈጥረው ፖለቲካ ነው። በዚህ ገጽታውም ጭምር ማየት ከቻለን ብቻ ነው የፖለቲካን አስፈላጊነት ለማቀንቀን የምንገደደው።
በተረፈ እነዚህ ሁሉ የሃያላን አገራት መንግስታት ከአውሬው ጋር ተባባሪ እንዲሆኑ የተጠመዱበት በፖለቲካ ሰበብ ነው። ሰግደው ለማሰገድ የተዘጋጁት ፖለቲካን እንደዋና የማስገደጃ መሳሪያ የሚጠቀሙበት ደረጃ ላይ ስለደረሱ ነው። የዚህ ዓለም ገዢ የሚመካው በጠቀሷቸው አራት ነገሮች ነው። በፖለቲካ ስልጣን፣ በገንዘብ፣ በዓለም አስገዳጅ፣ በቴክኖሎጂ ውጤት። በመጨረሻው ዘመን እነዚህን ነገሮች ተጠቅሞ የምድር ነገስታትን ከጎኑ አሰልፎ እንዴት የዓለምን ህዝብ እንደሚያስትና እንደሚጠቀልል በመጽሐፍ ቅዱስ በግልጽ ተብራርቶ ይገኛል። ይህ ሁሉ በእነርሱ ፍላጎትና እቅድ ብቻ ሳይሆን በፈጣሪ ፈቃድና ዓላማ ሲባል የሚከናወን ነውና እቅዳቸውን ወደ ተግባር እንደሚለውጡት ሳይታለም የተፈታ ነው። ስለዚህ ማዘን፣ ማጉረምረም፣ መረበሽ፣ መደነቃችን ትተን የጦር ዕቃችን ለብሰን የራስ ቁራችን ደፍተን ቅዱስ ቃሉን ታጥቀን መጠበቅና መጽናት መቻል ብቻ ነው ከኛ የሚጠበቀው አለና ገለጻውን እንደቋጨ በሚያመላክት ሁኔታ ደገፍ ብሎ ተቀመጠ። ለአፍታ ያህል በየራሳቸው ሐሳብ ውስጥ ተዘፍቀው በዝምታ ሲያንሰላስሉ ከቆዩ በኋላ ኢንስፔክተር አገር ፊቱን ወደ ዳዊት መለስ አድርጎ፣ አቶ ዳዊት ስለ ሁሉም ነገር አመሰግናለሁ። አሁን ቀድሜ ወደ ሆስፒታሉ መሄድ አለብኝ። ክትትልም ካለ ጥቂት እየመረመርኩ እንደቆየሁና እንደተመለስኩ ማሰብ ይችላሉ። ከጥቂት ሰዓታት በኋላ መሸት ሸት ሲል እዚያው ጥቁር አንበሳ እንገናኝ፣ ጥቂት ብትተኛም ጥሩ ነው ብሎት ተነስቶ ወጣ። ከሰዓታት ቆይታ በኋላ አመሻሽ ላይ ዳዊት ወደ ጥቁር አንበሳ ሆስፒታል ተጓዘ። እዚያ ደርሶ ፍጹም ወዳለበት ክፍል ሲገባ ጽዮንና ፍጹም ሞቅ ያለ ጨዋታ ይዘው ሲሳሳቁ ተመለከተ። ኢንስፔክተር አገርም አጠገባቸው ተቀምጦ ጨዋታቸውን እየተጋራ ፈገግ ብሎ አየው። ዳዊት የደስታና የእፎይታ ፊት እያሳየ የሚለውን ነገር ማጣቱ እያስታወቀበት በሩ ላይ ቆሞ በዝምታ ሲመለከታቸው ሳለ ዴቪዬ ሲል ዝቅ ባለ ድምፅ ጠራው ፍጹም። ወዬ ሲል መለሰለት ዳዊት። በዚህ ጊዜ አልጋውን ተደግፋ በርከክ ብላ የፍጹምን ጨዋታ ስታዳምጥ የነበረችው ጽዮን ብድግ አለችና ወደ ዳዊት ዞረች። ዳዊት በጽዮን ቦታ ተተክቶ ፍጹምን ጥቂት ሲያወራው ሲያሳስቀውና ሲያጽናናው ቆየ። ኢንስፔክተር አገርም ብቻቸውን እንዲሆኑ በመፈለግ ተነስቶ ወደ ውጭ ወጣላቸው። ዳዊት የፍጹምን ሁኔታ በደንብ ካስተዋለ በኋላ በትክክል እያገገመ እንዳለ መረዳት ቻለ። ወሰድ መለሱ ቀርቶ እንደ ቀድሞ በትክክል ማሰብ እየቻለና እያስታወሰ እንዳለ ሁኔታዎችን ማገናዘብ እንደጀመረ ሲረዳም ስለ ቀጣይ እቅዳቸው መሆን ስላለበትና ሊሆን ስለሚችለው ነገር ባጭር ባጭሩ አብራራለት። ከእርሱ የሚጠበቀውን ቀጣይ ተግባርም አሳወቀው። ፍጹምም ልብ ብሎ አዳምጦ በሐሳቡ መስማማቱን ገለጸለት። ከደቂቃዎች በኋላ በተረፈ ፍጼ አይዞ አሁን ከጽዮን ጋር ተጫወቱ ብሎ እጁን ስሞት ከመኝታ ክፍሉ ወጣ። ከክፍሉ እንደወጣ ኢንስፔክተር አገርን ኮሪደሩ ላይ ወዲያ ወዲህ ሲል አገኘው። ኢንስፔክተር ፍጹም በጣም ደህና እየሆነ ነው። አዎ በጣም አስደናቂ ለውጥ ነው ያየሁበት። በጣም ደስ የሚል ነገር ነው። ልጁ ራሱ ደስ የሚል ልጅ ነው። ይህን ሁሉ ጨዋታ ይዞት ሊሞት ነበር ያስብላል። ለማንኛውም እንኳን ደስ ያለ አቶ ዳዊት። እንኳን አብሮ ደስ ያለን ኢንስፔክተር። መረጃውን በፍቃድህ ልትሰጥ መስማማትህን መንገር ነበረብኝና ለምርመራ ቡድኑ አባላት ደውዬ ነግሬያቸዋለሁ። ቃልህን እንደ አዲስ ነገ ሊቀበሉ ይችላሉ። ስለዚህ ወስጄ ባስረክብህና ዛሬ በመምሪያው እስር ቤት ብታሳልፍ እኔም ተደራራቢ እንቅልፍ አለብኝና ወደ ቤት ሄጄ ባርፍ መልካም ነው። ሲነጋ ከምርመራ ቡድኑ አባላት ጋር አብሬ ይገኛለሁ አለው። ደስ ይለኛል፣ መሄድ እንችላለን። ምሽት 3 ሰዓት ላይ እዚህ ድረስ መጥተው ይወስዱናል። ጥሩ። ብዙአየሁን ስታይ ድንገት ጥላቻ ሀገር ሽቶ እንደገና አልሰጥም ብለህ ድርቅ እንደማትል ተስፋ አለኝ። አይ አታስብ፣ እንደዚህ አላደርግም። መደራደሪያዎችን በሙሉ መፈጸም እስከቻሉ ድረስ ምንም አይነት ማንገራገር ውስጥ አልገባ ሲል መለሰለት። የምርመራ ቡድኑ አባላት የዳዊትን ቃል እንደ አዲስ ሊቀበሉ ተዘጋጁ።
ዳዊትም ቃሉን ከመስጠቱ በፊት ተረጋግቶ መደራደሪያዎቹን አቀረበ። አንደኛ፣ ምንም የማያውቀው አብሮ አደጉ ዲያቆን ይሆናል በሕይወት መኖሩን እንዲያረጋግጡለትና አምጥተው እንዲያሳዩት። ሁለተኛ፣ በሕይወት እንዳለ ካወቀ በኋላ ያለምንም ቅድመ ሁኔታ በነፃ እንዲለቀቅ። ሦስተኛ፣ የአይን ሕክምናውን ፈጥኖ እንዲጀምርና ጥርሶቹ እንዲተከሉለት፣ ፍጹምም ተመራጭ በሆነ የሕክምና ተቋም እስኪያገግም ድረስ ወጪው ተሸፍኖለት በአግባቡ እንዲታከም። አራተኛ፣ ኢንስፔክተር ብዙአየው ከልቧ ዝቅ ብላ ይቅርታ እንድትጠይቃቸው የሚሉ መደራደሪያዎችን አቀረበ። ይህንንም የሚያደርገው በኢንስፔክተር አገር ሰብአዊነት የተሞላበት ተግባር ልቡ ተነክቶ እንጂ ስቃይ ስለበዛበት ከስቃዩ ለመገላገል ብሎ እንዳልሆነ አስረዳቸው። በዚህ መሰረት ዲያቆን ይሆናልን በሚመለከት ያቀረበው መደራደሪያ መረጃውን ከመስጠቱ በፊት ተፈጻሚ እንዲሆንለትና ያ ካልሆነ መረጃውን እንደማይሰጥ አስረግጦ ነገራቸው። እነርሱም በዳዊት የመደራደሪያ ሐሳቦች ሳያቅማሙ ተስማሙ። በማግስቱ እምጥ ይግባ ስምጥ አይታወቅ የነበረውን ዲያቆን ይሆናልን አምጥተው አሳዩት። ዲያቆን ይሆናል በጣም ከስቶና ተጎሳቅሎ የምርመራ ቡድኑና ዳዊት በጋራ ተቀምጠው ወደሚገኙበት ክፍል ገብቶ በዳዊት ፊት ሲቆም ዳዊት ሁለት እጆቹን ዘርግቶ በመነሳት እቅፉ ውስጥ አስገባው። ይህ ንጹሕ ሰው በነፃ መሰናበት አለበትና እባካችሁ በነፃ አሰናብቱልኝና መረጃውን ውሰዱ፣ ቃላችሁን ስለጠበቃችሁ አመሰግናለሁ አላቸው። የምርመራ ቡድኑ አባላት መረጃውን በእጃቸው ለማስገባት ካላቸው ከፍተኛ ጉጉት የተነሳ ታዛዥ ሆነው መገኘት ቻሉና በተፈለገ ሰዓት ሲጠራ እንዲመጣ አስፈርመው ዲያቆን ይሆናልን በነፃ አሰናበቱት። አዳምጡኝ ሲል ጀመረ። በመጀመሪያ ስለ ጉዳዩ የማውቀው ነገር አልነበረም። እኔና ፍጹም አንድ ላይ ነው የምንኖረው። ፍጹም የታክሲ ረዳት ነው። 4 ኪሎ አካባቢ አንድ የተጎሳቆለ ሰው አገኘና እርዳታውን ጠየቀው። ርቦት ነበርና የሚመገብበት ገንዘብ ሰጠው። 10 ብር ከሰጠው በኋላ ጥሩ ልጅ መሆኑን አውቆ ቀረበው። በማግስቱም ድጋሚ እዚያው ቦታ ተቀምጦ አገኘውና ሰላምታ ተለዋወጡ። ቀርቦ ሲያወራው አንዳች ጠቃሚ መረጃ እንደያዘና ግራ እንደገባው ገለጸለት። ፍጹም ነገሩ ስለተወሳሰበበት እኔ የማውቀው አንድ ሰው አለና እሱን አነጋግረው ብሎ ወደ እኔ አምጥቶ አስተዋወቀኝ። ልጁ ከአሜሪካ እንደመጣና አንድ የሚያምነው ሰው ጋር እንዳረፈ፣ ያ የሚያምነው ሰው ግን ቤቱን ለቆ ገንዘቡንም ይዞበት እንደጠፋና እንደተቸገረ ነገረን። ኢትዮጵያን የሚመለከት መረጃ እንደያዘ አስረድቶ ቪዲዮውን አሳየን። አመንነው፣ ደነገጥን። ለሕዝቡ ይፋ አድርገው አደራ ብሎ ሰጥቶን ተሰናበተ። ሌላ ጊዜ እመጣለሁ ብሎ ሄደ፣ አልመጣም። አድራሻም አልተለዋወጥንም፣ ስልክም አልነበረው። የእኛን ስልክ ጽፎ ይዞ ሄደ። ከዚያ በኋላ የምናደርገው ጠፋ። ለማን እንስጥ የሚለው ጥያቄ ግራ አጋባል። በመጨረሻ ለቤተ ክህነት ሰዎች እንዲሰጥ አስቤ የማምነውን አብሮ አደጌን ዲያቆን ይሆናልን ጠርቼ አሳየሁት። እሱም ሌላ የሚያምነው ዲያቆን እንዳለና ለእርሱ ብንሰጠው እንደሚሻል ነግሮ እኔ ቤት እንዲመጣ ቀጠረው። እኛም ቪዲዮውን ቁጭ ብለን ማየት ጀመርን። በመሃል ሲመሽ ዲያቆን ይሆናል ወደ ቤት ሊሄዳልና ተነሳ። እርሱን እስከ በር ሸኝቼ ተመልሼ ከፍጹም ጋር ቪዲዮውን ካቆምንበት ቀጥለን እያየን ሳለ በደቂቃዎች ልዩነት ቤታችን በኃይል ተንኳኳ። ልንከፍት ስንል ተገንጥሎ ተገባና የሆነ ሁሉ ሆነ። በወቅቱ በጣም ተደናግጠን ስለነበር አርድ ዲስኩን ነቅለን በፌስታል ጠቅልለን በሩ አካባቢ ከተቀመጠው ሰፊ የውሃ ጀርደን ውስጥ ጨመር ነው ይሄው ነው ሲል ኢንስፔክተር ብዙአየው ጠርጥሬ ነበር ለማለት ይሁን ወይኔ ለማለት ይሁን ባይታወቅም በማለት አየሩን ወደ ውስጥ ማገችና በሁለት እጆቿ ራሷን ያዘች። ያልፈተሸችው ቦታ ትዝ ብሏት መሆኑ ነው። የሆነው ይህ ነው ክቡራን፣ ሌላ የተለየ ነገር የለም። ቪዲዮውንም ይፋ አላደረግንም፣ ኮፒም አላደረግንም። እንዲሁ ግራ እንደገባን በዱላ እንደተዋከብን ወደ እስር ቤት መጣ። የካድነውም በድብደባው ምክንያት ከባድ ጉዳት ስለደረሰብን እልህ ይዞን እንጂ ለእኛ ቪዲዮ ሸክምና መከራ እንጂ ምንም ሊያደርግልን አይችልም። ለማን እንስጥ እያልን የተጨነቅንበትን ቪዲዮ ነው የምትፈልጉት? ስለዚህ ከዚያ ዕለት ጀምሮ ቤቱን የተጠቀመበትም ስለሌለ
የውሃ ቀውም ባለበት ስላለ መረጃው ውሃው ውስጥ እየተንሳፈፈ እንዳለ አለ። ይህንንም ያየሁት ከህክምና በኋላ ለማረፍና ልብስ ለመቀየር ወደ ቤት የሄድኩ ቀን ነው። አሁንም እዚያው ነው፣ አላወጣሁትም። በእጄም ልነካው አልፈልግም። ስለዚህ መሄድና መውሰድ ትችላላችሁ በማለት ገለጸላቸው። በዚህ አይነት ያዘጋጁትን ድራማ በልዩ ጥንቃቄ ጥሩ አድርገው መተወን ቻሉ። በጥቂት ቀናት ውስጥም ሁሉ ነገር ተከናውኖ በስኬት ተጠናቀቀ። ፍጹምና ዳዊትም በአስፈላጊው ሰዓት ሲጠሩ ሊመጡ ቃል ገብተው ከይቅርታ ጋር ሰላማዊ በሆነ መንገድ በነጻ ተሰናበቱ። ዳዊት ባቀረበው ጥያቄ መሰረትም ኢንስፔክተር ብዙአየው ይቅርታ እንድትጠይቅ ተደረገ። የህክምና ወጪው ተሸፍኖለትም ለአይንና ለራስ ቅሉ ህክምና ወደ ባንኮክ ለመሄድ ዝግጅቱን ጀመረ። ኢንስፔክተር አገርም የሄደበት ዲፕሎማሲያዊ መንገድና የተጠቀመው የምርመራ ጥበብ በባልደረቦቹ ዘንድ አድናቆትን አተረፈለት። የምርመራ ቡድኑ አባላትና የኮሚቴው አባላት በእፎይታና በደስታ ዘለሉ። ኢንስፔክተር አገርም የደስታቸው ተካፋይ ሆኖ ደስ ተሰኝቶ ታየ። ስራውንም ቀጠለ። እነርሱም በጀመሩበት መንገድ ይፋ ማድረጋቸውን ቀጠሉ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። ራእይ 2:7 አልተፈጸመምና የመጨረሻውን ክፍል በቅርብ ጊዜ ይጠብቁ ይላል ጸሐፊው። ቁጥር 3ቱ መጽሐፍ በዚህ ይጠናቀቅና ቁጥር 4 እንደሚቀጥል ይገለጻል። ቁጥር 4ቱን መጽሐፍም በዚሁ ቻናላችን የተረክንላችሁ ሲሆን አግኝታችሁ ማድመጥ ትችላላችሁ። ክቡራን የጊዮን ምንጭ ቻናል ተከታዮች መጽሐፍቱን በሃርድ ኮፒ ማግኘት ላልቻላችሁ ብቻ ነውና የተተረከው። መጽሐፉን የምታገኙ አንባቢያን ገዝታችሁ ብታነቡና ጸሐፊውን ብታበረታቱ የሚል መልእክታችንን በዚህ አጋጣሚ እናስተላልፋለን። ቻናሉን ሰብስክራይብ በማድረግም ሌሎች መሰል መረጃዎችን የምታገኙ ይሆናል። መልካም ጊዜ።